እግዚአብሔር የተባረከ ይሁን። አሁን ሰርቷል መሰለ። እንዴት አደራችሁ? ደህና ሰነበታችሁ? ሁሉ ሰላም ነው? አፍ እያየው ነው። ገብቷችኋል? እግዚአብሔር የተመሰገነ ይሁን። አሁን ማስክ ስለወለቀ ማየት ይቻላል። በፊት በማስክ ውስጥ ሆኖ ሰው እየተሸፈነ ብያለው እኮ ምናምን ነገር እንዳይ። ክብር ለአምላካችን ለእግዚአብሔር ይሁንለት። ከእግዚአብሔር ቃል ሮሜ ምዕራፍ 1 ቁጥር 1ን አውጥተን እናነብና ወደ እግዚአብሔር ቃል እንሄዳለን። ያልደከማችሁ የበረታችሁ ተነስታችሁ ለእግዚአብሔር ቃል ክብር አብረን እናነበዋለን። ሮሜ ምዕራፍ 1 ቁጥር 1 በቀደመው ትርጉም ገጽ 133 ላይ ነው ያለው። አዲሱን ትርጉም ከያዛችሁት ወይም እንግሊዘኛ መጽሐፍ ቅዱስ የያዛችሁ ገጹን አላቀውም። ሮሜ ምዕራፍ 1 ቁጥር 1 ነው የምፈልገው። እዚህ በቀደመው ትርጉም በምናነብ ቁጥር 1 እና 2 የተያያዘ ነው። ስለዚህ አንድ ጋር ሁለቱን አነባለሁ፣ ግን አንድ ላይ ነው የማተኩረው። ቀደመውን ትርጉም አነብና በአዲሱ ትርጉም ደግሞ ቁጥር 1ን ብቻ አንብቤ፣ ብዙ ጊዜ ምዕራፍ ማንበብ ነው የምወደው ያው ታውቃላችሁ። ዛሬ ግን አንድ ቁጥር ብቻ ነው የማነበው አንድ ቁጥር ላይ። አንዳንድ ጊዜ እንደዚህ ይላል፣ በጌታ ስም አንበዋለሁ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። አዲሱ ትርጉም ላይ እንደዚህ ይላል፣ እንግሊዘኛውም ላይ እንደዚህ ነው የሚለው። ቁጥር አንድ ላይ ጳውሎስ የኢየሱስ ክርስቶስ ባሪያ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ ይላል። ጳውሎስ የክርስቶስ ኢየሱስ ባሪያ ሐዋርያ ሊሆን የተጠራ እና ለእግዚአብሔር ወንጌል የተለየ። እንጸልይ። እናመሰግንሃለን ጌታ፣ ዛሬ ደግሞ በፊትህና በቤትህ እንሰበሰብ ዘንድ ምሕረት በእኛ ላይ ስለበዛች ስምህ የተባረከ ይሁን። መንፈስህ በዚህ ቦታ ስላለ እናመሰግንሃለን። ስናመልክህ ጌታዊ ስንጸልይ መንፈስህ ተሰምቶናል። ጌታ ስምህ ለዘላለም ይባረክ። ተመስገን። ሃሌሉያ። ተመስገን ጌታ ሆይ፣ አንተ ስትኖር ደስ ይላል። ሃሌሉያ። አንተ ስትኖር መጽናናት አለ። አንተ ስትኖር ፈውስ አለ። ጌታ ሆይ፣ አንተ ስትኖር በጨለማችን ላይ የአንተ ብርሃን ይበራል። አንተ ስትኖር ስትመጣ ጌታ ሆይ፣ እሾኮች ሁሉ ይነቃቀላሉ። አንተ ስትኖር የማያስፈልገውን ነገር ከላያችን ላይ ታነሳልናለህ። ሃሌሉያ። አንተ ስትኖር ክርስቶስን ታስመስለናለህ። መንፈስ ቅዱስ ለዚህ ወደ ምድር መጥተሃል፣ ወንጌልን በእኛ ውስጥ እየሰበክ ሰዎችን ልታድን፣ የዳነውን ደግሞ ደቀ መዝሙር ልታረገን፣ ኢየሱስን ልታስመስለን። ለሌላ ነገር አልመጣህም መንፈስ ቅዱስ ሆይ። ለምድር ውበትን እንኳን ሰጥተሃል። ምድር እንኳን ከመንፈሱ የተነሳ ውበትን አገኘች ተብሏል። በአምሳልህማ ለተፈጠር ነው፣ ዳግመኛማ ለተወለድ ነው። አቤት እንዴት ታስውባለህ መንፈስ ቅዱስ! አቤት ስትገርዝ፣ አቤት ስታሳምር፣ አቤት ስታስተካክል፣ አቤት እግዚአብሔርን ስታስመስለን። ሃሌሉያ። እናመሰግናለን። ዛሬም ለዚህ ሥራ የእግዚአብሔር መንፈስ በመሃላችን በሕዝብ መካከል ስላለ እናመሰግናለን። ያ አንተ ያሰብከው ሐሳብ በጌታ በኢየሱስ ክርስቶስ ስም እንዲሁ ያለ መከልከል ይፈጸም። በጌታ በኢየሱስ ስም የእግዚአብሔር መንፈስ አንተ ተናገረን። ሕዝብህ እኔም ጭምር ከምናገረው በላይ አንተን መስማት እንዲችል በዛ ውስጥ መዳን እንዲያልፍ ጌታ ሆይ ሕይወት እንዲያልፍ በቃል ውስጥ ፈውስ እንዲያልፍ መጽናናት እንዲያልፍ በጌታ በኢየሱስ ክርስቶስ ስም ጸለይን። የማያስፈልገውን ነገር ሁሉ ከውስጣችን ጠራርገ እንድታወጣ የማትከብርበት የእግዚአብሔር መንፈስ ደስ የማትሰኝበት ክርስቶስን እንዳንመስል የሚያደርግ ውበታችንን የሸፈነ ነገር ሁሉ በቃልህና በቅዱስ ኃይል ተጠርጎ እንዲወጣ ከውስጣችን ሃሌሉያ።
ሃሌሉያ ሃሌሉያ ሃሌሉያ። እንዴት ክብር ነው ወገኖች ኢየሱስን መምሰል። እሱን ለመምሰል መጠራት እንዴት ያለ ትልቅ ክብር ነው። ሰው እኮ ሰውን ለመምሰል ስንት ወጪ ያወጣል። አክተሮችን እያየ ሞዴሎችን እያየ እነሱን ለመምሰል ስንት ወጪ፣ እንደነሱ ለመልበስ፣ እንደነሱ ለማማር፣ እንደነሱ ለመሆን ስንት ሰርጀሪ የሚያደርጉ ሰዎች አሉ። ኢየሱስን ለመምሰል መጠራት ሃሌሉያ። ኢየሱስን ሰውን አይደለም። የሚደንቅ ክብር ሃሌሉያ። በፊት አለን መንፈስ ቅዱስ ስራንና አስመስለን ጌታ ሆይ እንፈልጋለን አንተን መምሰል ጌታ ሆይ ጠርተናል። ወደድክ አድርገ ስራን ቃል በሕይወታችን ላይ በጌታ በኢየሱስ ክርስቶስ ስም እንደ ዘላለም ዘር ይዘራብን ለሕይወትና ለፍሬ ይሁን። መናገር የምችልበት ጸጋ ይሰጠኝ። ጠላት ስራ ሁሉ በተለያየ መንገድ ቃል ወደ ውስጣችን እንዳይገባ ዲስትራክት የሚያደርግ አጋንንታዊና የጨለማ የስጋና የደም ስራ ሁሉ በኢየሱስ ክርስቶስ ስም የታሰረ ይሁን። ክብር ተጠቅሎ ለአንተ ብቻ ይሁን በክርስቶስ ኢየሱስ ስም አሜን። ብዙ ጊዜ የሰው ባህሪ አለ። ሰው ከሚመስለው ሰው ጋር ከሚመሳሰላቸው ሰዎች ጋር ሰዎች በቃ ጊዜ ማጥፋት እንወዳለን። this is በቃ ኮመን የሆነ ባህሪ ነው። ኮመን ከሆነ የሆነ የጋራ ነገር ካለን ማለት ነው። ኳስ የሚወዱ ሰዎች ኳስ ከሚወዱ ሰዎች ጋር ጊዜ ያጠፋሉ። የቸርቻችን ይዞች እኛ ቤት በጣም ይመጣሉ። ወጣ ወንዶች በተለይ ያው ወንዶች ስለሆኑ ልጆቻችን በጣም ይመጣሉ። ዘ ላስት 4 5 ኢየርስ በተለይ በሳምንት ሁለትም ቀንም ሶስትም ቀን ይሰበሰባሉና አንዳንድ የሚጣሉ ነው የሚመስሏቸው ጩኸታቸው ማለት ነው። እና እነሱ ብቻ ሳይሆኑ ለነገሩ የኔም ልጆች ሁለቱ ራሳቸው ሲያወሩ የሚጣሉ ነው የሚመስሉት። እና ዳት ፋይት አታርጉ ተረጋጉ ምናምን ሰንዴ አባ ወር ኖት ፋይቲንግ ይላሉ። ታዲያ ምንድን ነው ሁሉ ጩኸት? ለጎረቤት ነው የምትነካከሩት? ፓሽን ስላላቸው ማለት ነው። ወንዶች ልጆች ያሏችሁ ይገባችኋል። በቃ እንዴ እንትና ተሽዳውን ሲሮጥ ምናምን ከተባለ የእሱ ቲም ካልሆነ ከእሱ የበለጠ ድምፅ ለማውጣት ኖ እንትና ይበልጣል። በቃ ጩኸት በጩኸት ይሆናል። ደስ ይላሉ ተሰብስበው። ባስኬትቦል የሚወዱ እንደዛ ነው። አቤት ከሪን አየው ምናምን ለሶስት ሲያስቆጥር ምናምን ይባላል። ብዙዎቻችሁ የከሪ ደጋፊ ስለሆናችሁ ያው ሶከር ምንም ስፖርት የሚወድ ከስፖርት ከሚወድ ጋር በቃ ብዙ ኮመን ነገር አለ ማለት ብዙ ማውራት ይቻላል። አሁን ልጆቹ ተሰብስበው ሲመሽባቸው ነው የሚለያዩት እንጂ ጨርሰው አይደለም የሚለያዩት። አንዳንዶቻችሁ አሁን ስለ ስፖርት ብትሰሙ በጣም ይሰለቻችኋል። በቃ ያደክማል ማለት ነው። አሁን ሐኪሞች ዶክተሮች አንድ ጋር ቢሆኑ የበሽታ አይነት ሲያወሩ በቃ ፋሲኔት ሆኖ ማለት ነው። የመድኃኒት ነገር ሲያወሩ እነሱ በጣም ፋሲኔት ሆኖ ነው የሚያወሩት። ሌላው ግን ሊሰቀጥጠው ሁሉ ይችላል። በስመ አብ በኢየሱስ እንዲህ አይነት በሽታ ምናምን ልንል እንችላለን ማለት እነሱ ግን በቃ በፓሽን ነው ሕክምና ውስጥ ያላቸው። ይገባቸዋል። እንዲህ እያለ መቀጠል ይችላል። አሁን ፖለቲካ የሚወዱ ሰዎች አይሰለቻቸውም። ጥቂት ሰምተን ብዙዎቻችን በቃ ከዛ በኋላ እንደክማለን። አንዳንዶች ደግሞ ጥቂትም የማይሰሙ ደግሞ እንዳላችሁ አካለውኝ በፍጹ። አንዳንድ ሰዎች ደግሞ በቃ ሲኤንኤን ናቸው። በቃ ምንም መጥፎ መጥፎ ሆነ እኮ አይደለም። ጀስት ኢት ኢዝ ኢን ዘር ፓሽን ማለት ነው። ይወዳሉ። አማኞች ማለት የእኛ ደግሞ ማለት ነው። መንፈሳውያን የሆኑ ሰዎች በህብረት ስንሰበሰብ ስንጫወት ጊዜ ለማጥፋት ምን አይነት ኮመን ነገር አለን ስንል በአዲስ ኪዳናችን በጣም ብዙ ነገር ነው የሚዘረግፈው። ስሙ ለዘላለም ይባረክ። ብዙ ነገር ማውጣት እንችላለን፣ ግን ያ ሁሉ ተነግሮ ስለማያልቅ በእሁድ ጠዋት ዛሬ ባነበብ ነው በሮሜ ምዕራፍ 1 ቁጥር 1 ላይ
ራሳችን በዛ ውስጥ ሊሚት አድርገን በቃ ወስነን ማለት ነው እርስ በርሳችን የሚያመሳስሉንን አንድ የሚያደርጉንን ነገሮች እኛ ብቻ ሳይሆን ኢቭን ከሐዋርያው ጳውሎስ ጋር ራሱ አንድ የምንሆንባቸው ነገሮች አሁን ከጳውሎስ ጋር ምን ያመሳስለኛል በኢየሱስ ምናምን እንዳትሉ ምን መሳሰልባቸው አንድ የምንሆንባቸው ነገሮች አሉ እሱን ጥቂት እናያለን በጣም ቤዚክ የሆኑ የታወቁ ነገሮች ናቸው ግን ስናስብ ስለራሳችን እንደዚህ እንድናስብ ማለት ነው እንዲህ ካላሰብን እነኚህ ነገሮች ሶስት ነገሮች ነው ማነሳ እንደዚህ ካላሰብን እንደዚህ ካልተናገርን እንደዚህ ካላደረግን ለህብረት በጣም ስለምንቸገር ካልሆን ነው ማለት ነው ካልሆን ነው ለህብረት ስለምንቸገር እነሱን ጥቂት ሼር አደርጋችኋለሁ ሐዋርያው ጳውሎስ ራሱን ለሮሜ ቅዱሳን ሲያስተዋውቃቸው አይተዋወቁም ሐዋርያው ጳውሎስ ሮም ሄዶ አያውቅም በዚህ ወቅት እና በሮም በኩል አልፎ ወደ ስፔን ወንጌልን ለመስበክ ያስባል ግን ከሱ ቀደም ብሎ ሮም ቤተክርስቲያን ኦሬዲ ተቋቁማለችና ሶስት ነገሮች ስለራሱ ይነግራቸዋል በዛ ውስጥ ስነለነሱም ነው የሚነግራቸው እነኚህ ሶስት ነገሮች ለነሱም አፕላይ ያረጋሉ ለኛም አፕላይ ያረጋሉ የመጀመሪያው ስለራሱ ሲናገር ጳውሎስ የክርስቶስ ኢየሱስ ባሪያ ይላል አንድ አይነት አገልግሎት ሁላችንም አለን ክርስቶስ ኢየሱስ ባሪያ የሚደንቅ አጠራር ነው ራሱ የሚጠራው በቃ የኢየሱስ ባሪያ መባሉ ለጳውሎስ በጣም ክብሩ ነበር ራሳችሁን እንደ ኢየሱስ ክርስቶስ ባሪያ አስባችሁ ታውቃው እሱን አስብ ነበር አስበን እናውቃለን አይ የክርስቶስ ኢየሱስ ባሪያ ነኝ የእግዚአብሔር ልጅ ብሎ ማሰብ ቀላል ነው ሁላችን እንደሱ ነው ምንናገረው ምናስበው በጣም ደስ ይላል በቃ ልጅነት ደስ ይላል ልጅ ስንሆን ብዙ መብት አለን ባሪያ ስንሆን መብት የለንም ባሪያ ምን መብት አለው ምን መብት የለው ባሪያ የሚለው ቃል ራሱ ደስ ስለማይል አንዳንድ አዳዲሶቹ ትርጉሞች በቃ ስለሚከብድ ቀይረውታል ሰራተኛ አገልጋይ ሰርቨንት ምናምን ያሉ የሚተረጉሙት ግን ቃሉ ባሪያ ነው ማለት የግሪኩም ላይ ዱሎስ የሚል ቃል የሚጠቀመው ባሪያ ማለት ነው በቃ ባሪያ ነው ለአንዳንዶች ማፈሪያ የሆነው ነገር ለሐዋርያው ጳውሎስ ክብር ነበር አሜን ክብር ይሁንልን ለኢየሱስ ባሪያ መሆናችን አሜን ያላችሁትም ክብር ያርግላችሁ ያላላችሁትም ክብር ያርግላችሁ ሁላችን ማለት ነው እን ያሰብኩ በዚህ ዘመን ሐዋርያው ጳውሎስ ቢኖር ከስንት ሰዎች ጋር ይጣላ ነበር አልኩኝ ከስንት አገልጋይ ጋር ማለት ራሱን ባሪያ ብሎ ነው ያስተዋወቀውና በዘመናችን ያለው የአገልጋዮች ታይትል ብዛት አስቢው ፓስተር አለ ነብይ አለ ሬቨረንድ አለ ቢሾፕ አለ ባረ ራእይ አለ የቤተ ክርስቲያን መስራች አለ ቆርቋሪ አለ ፕሬዝዳንት አለ ሜጀር አለ የተቀባ አለ የእግዚአብሔር ሰው አለ ምናምን በቃ አንዳንዶቹ ጋር ደግሞ ኢንተርናሽናል አገልጋይ ሁሉም ይባላሉ ኢንተርናሽናል ሚኒስተርስ እና ፖል በዚህ ዘመን ቢኖር ከስንት ሰዎች ጋር ሊጣላ ይችል ነበር አሉ የሱ ቀላል ነው ባሪያ ነው የክርስቶስ ባሪያ ሳውዝ ካሮላይና ውስጥ ኮሎምቢያ ከተማ አንድ አነስ ያለ እንትን ፋብሪካ አለ ካምፓኒንና ብዙ መክፈል አይችልም ስለዚህ ብዙ አይከፍሉም ግን ለሰራተኞቻቸው በጣም በቃ ደስ የሚል ስም ይሰጧቸዋል በቃ ፋንሲ ሆነ ታይትል ይሰጧቸው እና እዛ መስሪያ ቤት ውስጥ የሚሰሩት በሙሉ ከጃኔተር ጀምሮ የሚሰጣቸው ስም ኢንጂነር ማኔጀር አድሚኒስትሬተር ሊደር እንደዛ ነው የሚሉት ታጋቸው እንደዛ ነው የሚሉት በቃ እና በቃ ብዙም ባይከፈላቸው ሰራተኞች በጣም ደስ ብሏቸው ነው የሚሰሩት በተለይ ከዛ ወጥተው ሲጠየቁ ጃኒተሩ ሲጠየቅ ስራ ምንድነው ሲባል ታይትሉ ኢንጂነር ነው መስሪያ ቤቱን የሰጠው
ምንም ችግር የለበትም። ወይ ሊሆን ነገር የሚሰራው አድሚኒስትሬተር ነው የሚባለው። ይሄ እውነት የሆነ ታሪክ ነው የተጻፈው። እና ኮራ ብለው ነው አሉ ሲጠየቁ የሚታይቁት። እንደው የምትሰራው አም ማኔጀር ካስፈለጉ ያወጡና ካርዳችሁን ያሳያሉ። ያልሆኑትን ማለት ነው። የጳውሎስ ታይትል በጣም ቀላል ነው። የኢየሱስ ክርስቶስ ባሪያ፣ የፈቃድ ባሪያ ማለት ነው። ፈቅዶ ወዶ ነው ነፃነቱን የሰጠው፣ መብቱን የተወለው፣ ራሱን፣ ማንነቱን፣ ዘመኑን፣ እድሜውን፣ ሀብቱን፣ ገንዘቡን፣ ያለውን ነገር ሁሉ የሰጠው ወዶ ነው፣ ተገዶ አይደለም። በብሉይ ኪዳን ውስጥ ሁለት አይነት ባሮች አሉ። ባሪያ ሲባል አንደኛው በጦርነት በምን በተለያየ ነገር ተማርከው አህዛቦችን ሲገዟቸው ባሪያ ይባላል። ሌላ አይሁዳውያን ደግሞ ባሪያዎች አሉ፣ የፈቃድ ባሪያዎች የሚባሉ ማለት ነው። ፈቃድ ባሪያዎች አንድ አይሁዳዊ ሌላውን አይሁዳዊ ከገዛ በገንዘብ ማለት ነው፣ ከገዛ ለስድስት ዓመት ብቻ ነው ያ አይሁዳዊ ባሪያ ሆኖ ለሌላው የሚገዛው። ምጽአት 21 ላይ ስታነቡት እሱን ታገኛላችሁ። በሰባተኛው ዓመት የተሸጠ ማንኛውም አይሁዳዊ ነፃ ይሆናል። ይህ ሕግ ነው፣ እግዚአብሔር የሰጣቸው ሕግ ነው። ከስድስት ዓመት በላይ አያገለግልም በነፃ። ስለዚህ የገዛው አይሁዳዊ ጌታ ስድስት ዓመት አገልግሎ ሰባተኛው ዓመት ላይ ሰባት ሙሉ ቁጥር ነው እና ይለቀዋል። ግን በእነኚህ ስድስት ዓመቶች ውስጥ ጌታው ሚስት ካጋባው ምን ካለው ከወለደ እዛ ሆኖ ከቆየ ሰባተኛው ዓመት ላይ ሲወጣ ነፃ፣ እሱ ብቻ ነው ነፃ የሚወጣው። ሚስቱና ልጆቹ ይቀራሉ ጌታው ቤት ውስጥ። ባሪያው ግን ሰባተኛው ዓመት ላይ እኔ ይላል ቁጥር ስድስት ላይ አምስት ወይ ስድስት ላይ ዘጸአት ምዕራፍ 21 ላይ እኔ ጌታዬን ሚስቴን ልጆቼን ወዳለሁና አረነት መውጣት ነፃ መውጣት አልፈልግም ቢል እንደዛ አይነት በቃ እኔ አልፈልግም፣ እኔ ጌታዬን ሚስቴን ልጆቼን ወዳለሁ፣ ስለዚህ እዚሁ መሆን ነው የምፈልገው ቢል ጌታው ወደ ዳኞች ዘንድ ይውሰደው ይላል። ይውሰደውና በዳኞች ፊት ያስመስክር። ከመሰከረ በኋላ ጆሮውን ይብሳው ይላል። ምልክት ያ ባሪያ ለዘላለም ለዛ ጌታ ባሪያ ሆኖ ይኖራል። ይሄ የፈቃድ ባሪያ ይባላል። በፈቃዱ ራሱን የሰጠ ባሪያ ማለት ነው። እና ተርታውን ተመልከቱት፣ የፍቅሩን ተርታ። በመጀመሪያ ጌታዬን ወዳለሁ ይላል፣ ከዛ ሚስቴን፣ ከዛ ልጆቼን እወዳለሁ ቢል ለዘላለም ባሪያ ሆኖ ይቀራል። ዘመኑ፣ እውቀቱ፣ ጉልበቱ፣ ኃይሉ፣ ጥበቡ በሙሉ ለዛ ጌታው ይሆናል። በቃ የዛ ጌታ አገልጋይ ይሆናል። ከዛ በኋላ ያ ባሪያ የራሱ አይደለም፣ ግን የፍቅሩ ግን ተርታ አለው። በመጀመሪያ ማንን እወዳለሁ ቢል ጌታዬን እወዳለሁ ቢል የፈቃድ ባሪያ። እኛ የጌታችን የኢየሱስ ክርስቶስ ባሪያ ስንሆን ባሪያዎች ከሆንን ነን ካልን አገልጋዮች ከሆንን የፈቃድ አገልጋዮች የፈቃድ ባሪያዎች ነን እንጂ ግዴታ ባሪያዎች አይደለንም። ማንንም ጌታ አስገድዶ አያውቅም። አንድ ጊዜ ሳስብ ይሁን ስጸልይ ትዝ አይለኝም፣ በጣም ቆይቷል። እኔ አንተን በሆን ኖሮ ጌታ ምድር ሁሉ እንዲያምነኝ ያደረግ ነበር ብያለሁ። በጣም ቀላል እኮ ነው። እግዚአብሔርን ብትሆን አንዴ ከሰማይ ብቅ ብሎ እመኑኝ ብሎ መለስ ቢል 50% አማኝ ነው የሚሆነው። እግዚአብሔር አለ ይላል። የፈቃድ ባሪያ ብትወዱኝ አለ ጌታ ኢየሱስ ምን አድርጉ? ትእዛዜን ጠብቁ። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል። እኔና አባቴም ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ምንም ያደረገኝ የሚወደኝ ቢኖር ቃሌን ይጠብቃል። ስለዚህ ወደን ነው የምንታዘዘው፣ ወደን ነው የምናገለግለው፣ ወደን ነው ያለንን የምንሰጠው የምንገዛለት ማለት ነው። አንድ ሰው ደግሞ እኔ ለጌታ ባሪያ አልሆንም። ባሪያ የሚለው ቃል በጣም ያስጠላል። እኔ ባሪያ አልሆንም። ሰው ለጌታም ባንገዛ ታውቃላችሁ፣ ሰው ለብዙ ነገር ባሪያ ነው። በጣም
ለገንዘብ ባሪያ ሆነ በጣም ብዙ ህዝብ ነው። ለማያረኩ ነገሮች፣ ለዝና፣ ለፌም፣ ለስልጣን ችግሩ ለሌሎች ነገር ባሪያ መሆን አያረካም። ማለት ገንዘብን የሚፈልግ ሰው ገንዘብን አግኝቶ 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 አንዳንድ ሰው እኮ ኢሊጋል ነው ያለው ሀብት። ማለት ኢሊጋል ስላችሁ ብዛቱ ማለት ነው። እዚህ ሀገር ሀብታሞች አይገርሟችሁ? ኢለን መስክ ስንት ነው? ወደ 400 ቢሊዮን ነው ደረሰ የተባለው? 300 ምናምን 400 ቢሊዮን ማለት ስንት አፍሪካ ሀገር እንደሚያስተዳድር ሀገር ነው ሀገሮች ነው የምላችሁ እንደሚያስተዳድር። ለሌላ ነገር ባሪያ መሆን አያረካም። የአፍሪካ ሀገራችንን እዛው እስክተቱ ሊደሮች ከኮሎኒያሊዝም በኋላ ገንዘብ የሰበሰቡት መርካቶ ቋቅቷቸው ነው። ከመሬት ተነስተው ስንት ቢሊዮነርስ አሉ አፍሪካ ባለስልጣኖች። ስንት ሰው ለስልጣን ብሎ ስንት ሰው ገሏል ከሀገራችን ጀምሮ ማለት ነው። ስንት የዝና ባሪያ አለ። ዝና ባሪያ በጣም ቀላል ነው። እንትን ሶሻል ሚዲያ ክፈቱና ኢንስታግራም ላይ የማይሆኑት ነገር የለም። ለመታወቅ የማይሆኑት ነገር የለም። የስፖርትም ባሪያ መሆን ይቻላል። ሁሉ መጥፎ ነገር ብቻ አይደለም። የስፖርት ባሪያዎች አጋጥሟቸው በጣም ቆይቷል። የዛሬ ምናልባት አላቅም 20 ምናምን ዓመት በፊት ይመስለኛል ፈረንሳይ ውስጥ ወርልድ ካፕ የነበረ ጊዜ መሰለኝ ካልተሳሳትኩ ያነበብኩት ዜና፣ ሚስቱ ስትረብሸው ወርልድ ካፕ እያየ የገደላት ሰው ትዝ ይላችኋል? ገሏት። ወርልድ ካፕ ካለቀ በኋላ ለፖሊስ እጁን ሰጠ። ቲማቸው ሉስ ሲያረክ ከፎቅ ላይ ራሳቸውን በተለይ ወርልድ ካፕ ላይ የሚወረውሩ እንዳሉ ትሰማላችኋል። አንዴ ፔሌን መጽሐፍ ሳነብ ፔሌ የጻፈው መጽሐፍ የብራዚል ሕዝብ ለሶስት ቀን የጾመበት ጊዜ ይላል። ከኡራጋይ ጋር ለፋይናል አልፎ እዛው ብራዚል ውስጥ 19 ሰምቲንግ 30 ውስጥ ይመስለኛል ተሸነፉ ማራካና ስታዲየም ላይ። ይህን ሁሉ እንዴት አወቀው ካላችሁ ያው ስፖርት ውስጥ እንዳለው እንዳንዳንዶቹ አልተጫወትኩትም እንጂ ሲሸነፉ ህዝቡ አልወጣም ማለ ከስታዲየም ውስጥ ከግማሽ በላይ ቁጭ ለሶስት ቀን እና ይህን እያዘጋጁ ትዝ አለኝና ሁይጉድ ለስፖርት ሶስት ቀን ሰው አልበላም ብሏል። እኛ ለጸሎት እንኳን እሺ ማለት ጌታ ለጌታ ፈቅደን ባሪያ ባንሆን ብዙ ነገር ባሪያ ያደርገናል። በጣም በእግዚአብሔር ቤት ውስጥ እንኳን ተቀምጠው ሌሎች ነገር የገዙ በጣም ብዙ ነገሮች አሉ። በጣም አንዳንድ ሰዎች ቸርች የማይመጡት ራሱ ቢዝነስ ስለሚያሯሩጡ እኮ ነው ተወልደው ማለት ነው። ገንዘብ ለቤተ ክርስቲያን ለወንጌል ስራ መስጠት የሚያቅታቸው ሰዎች በጣም ይቸገሩ እንዳሉ ታውቃላችሁ። እናንተ ላይ አይደለም የሚያልኩት፣ እናንተ ሰጪዎች ናችሁ ይመስለኛል፣ ሽማግሌዎች ናችሁ ይህን የሚያውቁት። በጣም አስራት መስጠት በጣም እንትን አስራት መስጠት የሚያንቀጠቅጠው ሰው አለ። አንድ ጊዜ አንዲት ስት እቲ የነገርኳችሁ ይመስለኛል ስለ አስራት። እኛ ጋር ደግሞ ችግራችን አናስተምርም ስለ መስጠት። እናንተ ቆይተን ነው በስንት ዓመት አንዴ አሁን ማስተማር አለብኝ እመጣለሁ፣ ግድ የለም አንድ ቀን እና ስለ አስራት ምናምን ተናግሬ ዛሬ 15 ዓመት ምናምን ገደማ እና ስንወጣ እንዲህ ስንጫወት በስንት ያውቀን እኔ እኮ ፓስተር አስራት አልሰጥም ማለች። ለምን አልኳት። እኔ ልጆችን ነው የምረዳው፣ ህጻናቶችን። የት ነው የምትረጂው? ኢትዮጵያ። እና በአስራትሽ ነው የምትረጂው አልኳት። አንቺማ ሌባ ነሽ፣ የጌታን ብር ሰርቀሽ ነው እንደ ቸር የምትሆኝ? በራስሽ ብር ቸር አስራት ተሰርቆ ቸር አይኮንም እንዴ ፓስተር አለች። ያው ይሄ ለወንጌል ስራ የሚሰጥ ብር ላይ ቸር አይሆንም፣ በራስሽ ብር ለምን ቸር አትሆኝ? እውነት እውነት እነኝህ ልጆች ከወደድሻቸው አስራትሽን ስጭና እስቲ በራስሽ ገንዘብ ደግሞ ስጫቸው። ይሄ ሰበር ዜና ነው። እናንተ ስለምትሰጡ ላይመለከታችሁ ይችላል፣ ከአንዳንዶቻችሁ በስተቀር ማለት ነው። ጌታ ካልገዛን ይገዛናል ማለት ነው ብዙ ነገር።
በመስጠት ነው። ባይዞ ከብር ባርነት ነፃ ምን ሆነው በመስጠት ነው። ግፉት ብርን። አሜን አሜን አላላችሁ? ይሄን መንፈስ በኢየሱስ ስም ወጋው ይላልና ባለፈው ሳምንት የነበርኩበት ቸርች ዛገለግል የሆነ ነገር ተናገረ። በጣም እንትን ብሎኝ ወጋሁት አልኳቸው። ነገርና አዟችሁ ሰይጣንን እሰሩት እንጂ ውጉት አልተባለም። ግን አንዳንዴ ደስ ይላል ወጋው ማለትና ደስ ይለኛል ወጋሁት ማለት ማለት ሰይጣንን መውጋት እንደማንችል እያወቅኩ ማለት ነው። ይሄ መንፈስ ይወጋ። ይሄ ገንዘብ መንፈስ ስፒሪት ኃይለኛ ነው ልላችሁ ነው። አንዳንዶች ገንዘብን በመውደድ በእግዚአብሔር ቤት ውስጥ ይላል ሐዋርያ ጳውሎስ ጢሞቴዎስ 6 ላይ ራሳቸው ምን አደረጉት ነው የሚለው ወጉት ይላል። በኢየሱስ ስም እኛን ወገዋለን ማለት ስጡ ማለት ነው። ለቤተ ክርስቲያን ስጡ፣ ለእግዚአብሔር ስራ ስጡ፣ ለሰዎች ስጡ። ገንዘብን አገልጋይ የምናደርገው በመስጠት ነው እንጂ በማጠራቀም አይደለም። ማጠራቀማችሁ አጠራቀማችሁ። እሺ አልጨረሰም። እሺ ስለዚህ ሐዋርያው ጳውሎስ የኢየሱስ ክርስቶስ ባሪያ፣ እኛ በሱ በውድ ዋጋ የተገዛን በዋጋ የተገዛን ወደን ራሳችን የሰጠን ባሮች፣ እርስ በርስ አንድነት አለን፣ ህብረት አለን፣ መነጋገር መጫወት እንችላለን ከእርስ በርሳችን ከሐዋርያው ጳውሎስም ጋር ማለት ነው። የኢየሱስ ክርስቶስ ባሪያዎች ራሳችሁ እንደዛ አስቡ። በእውነት እኔ ባሪያ ነኝ ወይ እያላችሁ ማለት ነው። የኢየሱስ ክርስቶስ ባሪያ ካለ በኋላ ሐዋርያ ሊሆን የተጠራ ይላል ራሱ። ሐዋርያ ሊሆን አንድ አይነት አገልግሎት፣ አንድ አይነት ጥሪ ያለ ሐዋርያ ሊሆን የተጠራ ሐዋርያ ጳውሎስ እንደ ባሪያ ሆኖ ግን ምን እንደሚያገለግል በጣም ጥሪውን ያውቃል። እኔ ሐዋርያ ለሆነ የተጠራሁት ይላል። ወንጌልን ለመስበክ እየዞርኩ ወንጌል ባልተሰበከበት ቦታ እየሰበኩ ቸርች ፕላንት ለማድረግ ለዚህ ነው የተጠራሁት። ጌታ ሲያድነኝ በእኔ ውስጥ ዓላማ ነበረው። ዓላማው ምንድን ነው? ለሐዋርያነት ነው። ሌሎችን ለመጥቀም ነው የጠራኝ። ሌሎች እንዲድኑ ነው የጠራኝ። ቤተ ክርስቲያን እንድትሰፋ ነው የጠራኝ። እንድትገለገል ነው የጠራኝ። ለሌሎች መጠቀሚያ እንደሆን ነው የጠራኝ እንጂ ሐዋርያነት አገልግሎት፣ ኤኒ አገልግሎት ሌሎች እንዲጠቀሙ ነው እንጂ እኛ እንድንጠቀምበት አይደለም። ገባችሁ ሐሳቡ? በእግዚአብሔር መንግስት ውስጥ የምናገለግልበት አገልግሎት በሙሉ ለእኛ መጠቀሚያ ሳይሆን ለሌሎች መጠቀሚያ። ቦታና ጥሪ ሁላችን አለን፣ ሁሉም ሰው አለ። አንድ አይነት አይደለም የምንጠራበት ጥሪ፣ ሊሆንም አይችልም። ቢሆንም ደግሞ በጣም ያስጠላል። ሐዋርያ ጳውሎስ ምዕራፍ 11 ቆሮንቶስ ላይ ሲናገር ሁሉም አይን ቢሆን አያስጠላም ይላል። አካል ላይ ሁሉ አይን ቢሆን እዚህ አምስቱ ጣቴ ላይ ጫፍ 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 ጫፉ ላይ አይን ቢሆን ለማንሳት ራሱ ሆረር ሙቪ ነው የሚመስለው። ጥሪው ሁላችንም ካለ ግን ይለያያል። ጥሪው አንድ ነው፣ ጸጋው አንድ ነው፣ ቅባቱ አንድ ነው፣ አገልግሎቱ ስጦታው ይለያያል። እዛ ምዕራፍ 11 12 ላይ ሐዋርያው ጳውሎስ ብዙ አይነት የጸጋ ስጦታዎች ተናግሮ ማለት አገልጋዮች እንዲያገለግሉበት የተወለዱ ሰዎች እንዲያገለግሉበት የተሰጣቸው የተጠሩበትን ጸጋ ከዘረዘረ በኋላ ምዕራፍ 12 ቁጥር 11 ላይ ይህን ሁሉ ግን አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። አንዱ መንፈስ ቆሮንቶስን ጀምረን ምዕራፍ 11 ላይ ይመስለኛል ያቆም ነው። እንቀጥልበታለን፣ አንድ ቀን እንጨርሰዋለን። አንዱ መንፈስ እያከፋፈለ ማለት እግዚአብሔር ያለ ዓላማ፣ እግዚአብሔር ያለ ጥሪ፣ እግዚአብሔር ያለ ጸጋ የወለደው ልጅ የለም። አንዱን ፓስተር ያደረገው ያው መንፈስ ሌላውን ዘማሪ ያደርገዋል። ያው መንፈስ ሌላውን የልጆች አገልጋይ ያደርገዋል። ያው መንፈስ ሌላውን ዲያቆን ያደርገዋል። ያው መንፈስ ሌላውን
ሳውንድ ሲስተም ውስጥ የተለያየ ነገር ውስጥ ያው መንፈስ እውቀት ይሰጣል፣ ጥበብ ይሰጣል፣ ጸጋ ይሰጣል። ጥሪው አንድ ነው፣ መንፈሱ አንድ ነው፣ ጸጋው አንድ ነው። እንዳንዱን ደግሞ ባለጸጋ ያደርገውና በገንዘብ የእግዚአብሔርን ቤት እንዲያገለግል ያደርገዋል። ያው መንፈስ አንዳንዱን አስተዳዳሪ ያደርገዋል። አሁን አንዳንድ ሰዎችን ብጠራላችሁ ወይም ታውቋቸው ቸርች ውስጥ የሚያገለግሉ ራሱ በቃ አገልግሎቱን ቦታውን ስታስቡ ሰውየው ራሱ ይመጣባቸዋል። ቸርች ውስጥ ኪችን ብላችሁ የምትመጣባችሁ እህት ሁሉ አለች አይደል? ስሟን ልጥራስ? እሺ፣ አልጠራሁም ስለምታውቋት ማለት ነው። ራሱ ኪችኑ ራሱ የሚጠነቀቅ ይመስላል በዛ በኩል ስታልፍ። ችልደን ሚኒስትሪ ብላችሁ የምትመጣባችሁ እህት አለች። ሌላ ነገር መሆን አትችልም ልጅቷ። ሳውንድ ሲስተም ብላችሁ የሚመጣባችሁ ሰው አለ አሉ ማለት ነው። ያው አንዱ መንፈስ ሁላችን ፑልፒት ላይ አንቆምም። ሁላችን ግን ለአገልግሎት ተጠርተናል። ሁላችን መክሊት ተቀብለናል። ለዚህ ነው የመክሊቱ ጌታ መክሊቱን ሊቆጣጠር የሚመጣው አንድ ቀን። ያልሰጠውን አይጠይቅም። ደግሞ ለአምስትም የተሰጠው አንድም የተሰጠው አስርም የተሰጠው ካተረፈ በኋላ የተባሉት አንድ ነው። አንተ ብዙ አትረፋልና የተለየ ሽልማት ምናምን አልተባለም። አንተ አንድ ሰተሰጡ የተሰጠንን ያክል ግን ኤክስፔክት ይደረግብናል። አንድ ጌታ ኢየሱስ ያላደረገው ነገር በቤት ውስጥ የሌለ ነገር ማለት ነው፣ ጠርቶት ወልዶት በቤተ ክርስቲያን ወንበር ላይ እንዲቀመጥ የጠራው ሰው የለም። አሜን ነው? ዝም አላችሁ? የተስማማችሁ ሰዎች አላችሁ? ወንበሩ እናንቀሳቀሳችኋለን ከጌታ ጋር እንደምንም ብለን። እንደውም አሁን የአገልግሎት ትምህርት እየተጀመረ አይደል? ሲወልደን በመንፈስ ቅዱስ ኃይል ነው፣ በጸጋ ነው፣ ከጸጋ ጋር ነው፣ ከጸጋ ስጦታ ጋር ነው የወለደን። ሲወልደን ከእግዚአብሔር ነው የተወለድነው፣ ከሰው አይደለም። ከእናት ከአባታችን የተወለድነው አይነት መወለድ አይደለም። ከእነሱ እንኳን ስንወለድ በሆነ እውቀትና ችሎታ የተፈጥሮ ችሎታ እንኳን ተወልደናል። ከመለኮትማ ስንወለድ እንዴት አይነት ያለ ጸጋ እንዴት ይወልዳል? አንደኛ ጴጥሮስ ምዕራፍ አንድ ላይ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጥቶናል ይላል። ቁጥር 2 እና 3 ላይ የመለኮቱ ኃይል በገዛ ክብሩ በበጎነቱ የጠራንን በማወቅ ሲወልደን በመለኮት ኃይልን የተወለድነው እና ምን እንድናረገው ነው የመለኮቱ ኃይል ውስጣችን የገባው? እንድናውቀው። እግዚአብሔርን አለማወቅ አይቻልም ተወልዶ። አለመፈለግ ይቻላል። ያልፈለጉ አያውቁትም። የፈለጉ ግን በሙሉ ማለት ነው በሙሉ ማወቅ ይችላሉ። አድልዎ የለም እግዚአብሔር ጋር። ፌቨሬት የሆነ ልጅ የለውም እግዚአብሔር። እንትና በጣም ሺ ኢዝ ማይ ፌቨሬት የሚለው የለም። ተወልዳችኋል፣ በመለኮቱ ኃይል ውስጣችሁ ገብቷል። ለምን? እሱን እንድናቅ፣ የጠራንን እንድናቀው እንድንመስለው ጠራንም በማወቅ እግዚአብሔርን ለመምሰል ማለት እግዚአብሔርን አለመምሰል ፈልጎ እግዚአብሔርን መምሰል አቃተኝ ማለት እንዳይቻል አድርጉ ማለት ነው። የመለኮት ኃይል ነው፣ ዲቫይን ፓወር ነው የተሰጣችሁ። ለቀደም ፓስተር ታሪኩ ሲጸልይ የመለኮት ባህሪ እዛው ቁጥር ላይ ዝቅ ብሎ የሚለው ከመለኮት ባህሪ ተካፋዮች ሆናችኋል። ፓርቴከርስ ኦፍ ዘ ዲቫይን ኔቸር ይላል። የዲቫይን ኔቸር ተካፋይ ነው የሆናችሁት። የመለኮት ባህሪ እናንተ ተካፍላችኋል። የመለኮቱ ኃይል የገባው ለምንድን ነው? እግዚአብሔርን ለመምሰል። አይቻልም ማለት አይቻልም። በራሳችንማ ምን እግዚአብሔር እንመስላለን? የወደቀ ስጋ ስለለበስን ከእግዚአብሔር ይልቅ ለሰይጣን ኦልሞስ አንቀርብ ኃጢአትን ይወዳል ስጋችን፣ የታወቀ ነው። ምድራዊ ነገርን ይወዳል ከምድር ስለሆነ አፈር ነገር ነው ደስ የሚያሰኘው።
የመለኮቱ ኃይል ግን ውስጣችን ሲገባ ዳግመኛ ስንወለድ ከመንፈስ ቅዱስ ስለሆነ የተወለድነው ከላይ የመጣ መንፈስ ስለሆነ የላኛውን ነገር ማሰብ ይጀምራል። የላኛውን ነገር መናፈቅ ይጀምራል። መውደድ ይጀምራል። እሱን አወረ ጳውሎስ ጴጥሮስም ይነግራል። እግዚአብሔርን ለመምሰል፣ እግዚአብሔርን ለማወቅ፣ ለህይወት ለህይወት በህይወት ውስጥ መኖር አለ፣ ማስራት አለ፣ ማገልገል አለ። ለአገልግሎት እንድንሰራ እንድናገለግል ለዚህ የመለኮት ኃይል ተቀብለናል። ስለዚህ በእግዚአብሔር ቤት ውስጥ መክሊታቸውን የቀበሩ ነው እንጂ ያሉት መክሊት ያልተቀበሉ የሉም። በእግዚአብሔር ቤት መንግስት ውስጥ መክሊት የቀበሩ አለ፣ ግን መክሊት ያልተሰጠው ግን የለም። ሁላችን ተጠርተናል። ሁላችንን የጠራ አንድ ጌታ ነው። ተጠራነውም ሌሎችን ለመጥቀም ነው። እግዚአብሔር የተባረከው ጠቃሚዎች ያርጋችሁ። አሜን። ጠቃሚዎች ያርገን፣ ጠቃሚዎች ያርገን። በቃ የተጠራነው ሌሎች እንዲጠቀሙ ነው። አገልግለን ሌሎች እንዲጠቀሙ እንጂ አገልግለን እኛ እንድንጠቀም አይደለም። አገልግለን የምንጠቀመው ነገር የምንሸለመው ነገር ከላይ ከሱ እንደምንጠብቀው ደግሞ ከሰውም አይምጣ። እኔ አንዳንድ ጊዜ አይ ቲንክ ከፓስተር ታሪኩ ጋር ያወራሁት ይመስለኛል፣ የምፈራው ፓስተሮች ምናምን የሆኑ ሰዎች በቃ ቴንኪዩ እግዚአብሔር ይባርክ ምናምን ስለሚሉ እግዚአብሔር ይባርካችሁ፣ እንደዛ የምታበረታቱን ጥሩ ነው፣ ግን እዚህ እንዳንጨርሰው። ምክንያቱም እግዚአብሔር ይባርክ በጣም ከሱ ነው፣ በጣም ከሱ ነው የምጠብቀው። አሜን ነው። በጣም ምንም ጥያቄ የለውም። ሌሎችን ግን ለመጥቀም ተጠርተናል። ሁላችን ማለት ነው። በአገልግሎት አንድነን፣ ሁላችን ባሪያዎች ነን። በጥሪ አንድነን፣ ሁላችንም አገልጋዮች ነን። ሶስተኛው ሐዋርያ ጳውሎስ የሚናገረው ለእግዚአብሔር ወንጌል የተለየ ይላል። በመለየት አንድነን፣ አንድ አይነት መለየት፣ አንድ አይነት አገልግሎት፣ አንድ አይነት ጥሪ፣ አንድ አይነት መለየት። በጣም ክርስትናን ከባድ ከሚያደርጉት ነገሮች አንዱ ምናልባት እንደዚህ ይሄ ዋነኛው ብዬ የማስበው ለወንጌል የተለየ ህይወት መኖራችን። ሰዎችን እሁድ እሁድ ብቻ ኑ፣ እግዚአብሔር ልጆች ትሆናላችሁ፣ ከሰኞ እስከ ሐሙስ እንደፈለጋችሁ ኑሩ፣ የምትዋሹም ዋሹ፣ የምትሰርቁም ስረቁ፣ የምትጠጡም ጠጡ፣ የምትዘፍኑም ዝፈኑ፣ ሰንዴ ግን ከቸርች እንዳትቀሩ፣ የምታመነዝሩም አመንዝሩ፣ ሰንዴ ከቸርች እንዳትቀሩ። ሰንዴ ከመጣችሁ እግዚአብሔር ልጆች ትሆናላችሁ። እናንተ ክርስቲያኖች ናችሁ፣ አማኞች ናችሁ፣ ደቀ መዝሙር ናችሁ ምናምን እያለን ብንሰብክ እኮ ቤቱ ሁሉ የሚበቃን አይመስለኝም። ምን ችግር አለ? ከባድ የሚያደርገው ክርስትናን መለየታችን ነው። መለየት ነው የተለየነን። አሜን። እግዚአብሔር በጸጋው ያዳነን በልጁ ደም ያጠበን ለሱ የተለየን ያደርገን። ሁለተኛ ቆሮንቶስ ምዕራፍ 6 ላይ በመጨረሻው ጋር ቁጥር 17 18 ገደማ ላይ ከመካከላቸው ውጡና ይላቸዋል። ለቆሮንቶስ አማኞች የተለያችሁ ሁኑ። እግዚአብሔር እንደዚህ ይላችኋል። የሰራዊት ጌታ እግዚአብሔር ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩሱንም አትንኩ፣ እኔም እቀበላችኋለሁ፣ አባት ሆናችኋለሁ፣ እናንተም ወንድ ልጆችና ሴት ልጆች ትሆኑኛላችሁ። ከመካከላቸው ውጡ፣ የተለያችሁ ሁኑ፣ ከዛ እኔ እቀበላችኋለሁ፣ ለእናንተ አባት ሆናለሁ፣ እናንተ ወንዶችና ሴቶች ልጆች ትሆኑኛላችሁ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 17 ላይ የተለያችሁ ሁኑ። ልዩነት ጠፍቶ ነው ቤተ ክርስቲያን ውስጥ ችግር የተፈጠረው። ምድር ላይ ንግግራችን አይለይም፣ ቋንቋችን አይለይም፣ ዘረኛነታችን አይለይም፣ ፌዛችን አይለይም፣ ቀልዳችን አይለይም፣ የገንዘብ ፍቅራችን አይለይም፣ ቁጣችን አይለይም፣
ሲነኩን ሁሉ እንዴት እንደምንርገፈገፍ አንለይም። ስንናደድ ማለት ነው። አንድ ነን። አንዳንድ ጊዜ ሥራ ቦታ ላይ በእኛና በእነሱ መካከል ያለው ልዩነት እንኳን ይጠፋል። ቤተ ክርስቲያን የሚለው ቃል ኤክሌሽያ የሚለው ግሪኩ ቃል ነው። ቤተ ክርስቲያን የተባለ ብዙ ጊዜ እንሰማዋለን። ትርጉሙ ከአንድ ነገር ውስጥ ተጠርቶ መውጣት፣ ተለይቶ መውጣትና ለሆነ ነገር መለየት፣ መጠራት ማለት ነው። እና ከጨለማው ዓለም ተለይተን ወጥተን ለወንጌል እግዚአብሔር ጠርቶናል። እና ሐዋርያው ጳውሎስ ሲናገር ስለ ራሱ ለወንጌል ለእግዚአብሔር ወንጌል የተለየ በምድር ላይ መኖሬ ዋናው ነገር ለእግዚአብሔር ወንጌል የተለየ፣ ሌላው ሁሉ ትርፍ ነው እንደማለት ነው። ትርፍ ነው፣ ጊዜያዊ ነው፣ ደግሞም ትርፍ ነው እውነት ለመናገር። ምክንያቱም ሁሉንም ነገር በምድር ላይ ያለውን ጥለነው እንሄዳለን። ይዘነው የምንሄደው አንድ ነገር መለየታችን ነው። አንድ ጊዜ ቺካጎ ውስጥ የዴል ሙዲ ቤተ ክርስቲያን ውስጥ ያው ዴል ሙዲ የታወቀ አገልጋይ ነው፣ ታውቁታላችሁ። የቢዝነስማን ሚቲንግ አለ፣ ዊክዴስ ላይ ያደርጋል። እና በከተማ ውስጥ ያሉ የቢዝነስ ማኖች ይሰበሰቡና ቢዝነስ ያላቸው ትንሽ ግሩፕ ነው፣ ይሰብካቸዋል፣ ያስተምራል፣ ምን ይደረጋ ፕሮግራም አላቸው። እና አንድ ቀን እንደዚህ ፕሮግራሙ ላይ የተካፈለ አንድ ሰው የጻፈውን ነው። ተካፍለው ሲያልቅ ፕሮግራሙ ከመውጣታችሁ በፊት ሰላም ተባባሉ፣ አጠገባችሁ ካለው ሰው ጋር ተዋወቁ፣ ማለት አስ ክርስቲያን አብረው ቢዝነስም ለመስራት ምንም ለማድረግ ይተዋወቃሉ። እና ተዋወቁ ምናምን ሲባል በቃ ዞር ብሎ ሰላም አለው። በቃ እንትን አባላለሁ እኔ አንዱ ነው አጠገቡ ያለው እና እንትን አባላለሁ እንዲህ አይነት ቢዝነስ ነው ያለኝ፣ ይህን ነው የምሰራው አለው። እናንተስ ቢዝነስ ምንድን ነው አለው። እኔ ቢዝነሴ ክርስቲያን ነኝ አለው። እንዴ እሱንማ አውቃለሁ አሚነት ኦቪየስ፣ እዚህ የመጣለው ክርስቲያን ስለሆንን ነው ግን የምትሰራው ስራ ቢዝነስ ዋናው ነገር የምታረገው ነገር ዋናው የማረገው ነገር ዋናው ነገር ክርስቲያን ነኝ። ግን ኦን ዘ ሳይድ በዚህ ምድር ለመኖር ብሎ የሆነ ትልቅ ካምፓኒ ጠሩ፣ እሱን ራን አደርጋለሁ። ዛትስ ማይ ሳይድ ስራ፣ ዋናው ግን ክርስቲያን ነኝ። አሜን ይሁንልን። በጣም ዋናው ክርስቲያን ነው። አንድ ጊዜ ፓስተር ታሪኩ የነገረኝ ታሪክ አለ። ከተሳሳትኩ ያርመኛል፣ ግን ሞሮሌስ ትክክል ነኝ። ስታርባክስ ይመስለኛል መጽሐፍ ሲያነብ ያገኙ አንድ ቻይኒስ ክርስቲያን መጽሐፍ እያነበበ ስለነበር መነጋገር ጀመሩ። እና ምንድን ነው የምታደርገው ሲለው እኔ ኢንጂነር ነኝ። ሶስት ወር ይሁን ስድስት ወር ምናምን ይሰራና እዛ በኋላ የሚቀጥለውን ስድስት ወር የሰራበትን ገንዘብ ይዞ ቻይና ይገባል ወንጌል ሊያገለግል። አገልግሎ አገልግሎ ገንዘቡ ሲያልቅ ተመልሶ ይመጣል፣ ትንሽ ሊሰበስብ ማለት ነው። ዋናው ጥሪያችን ቢዝነሳችን ለእግዚአብሔር ወንጌል የተለየ ህይወት መኖር ነው። በምድር ላይ የእድሜ ስላለን እሱን ለመጨረስ የምንሰራው ስራ አለ። ዋናው ግን ጥሪ የዘላለሙ ወንጌል እግዚአብሔርን ከሰማይ ያወረደው ነገር። ዶክተር እንሆናለን፣ ነርስ እንሆናለን፣ ኢንጂነር እንሆናለን፣ አድሚኒስትሬተር እንሆናለን፣ ፋይናንስ ውስጥ ልንሰራ እንችላለን፣ ምንም ነገር ልንሰራ እንችላለን። ዋናው ጥሪያችን ግን ለእግዚአብሔር ወንጌል የተለየው ነኝ ብለን እንደዚህ እናስብ። እግዚአብሔር ይህንን እውነትና እውቀት ውስጣችን ይጨምረው። የዘላለሙ ነገር ነው ልላችሁ ነው። ለእኔ ክርስቶስ ህይወት ነው እንዳለ ወይም ለእኔ ህይወት ክርስቶስ ነው። ይህ አንድ ያደርገናል ማለት ነው። ዋናው ጥሪው ለእግዚአብሔር ወንጌል የህይወቱ ዓላማ ለእግዚአብሔር ወንጌል ያልተለየ ሰው ከሆነ ህብረት እንኳን ለማድረግ በጣም አንዳንዴ ያስቸግራቸዋል። ከወንጌል ከእግዚአብሔር ስራ ይልቅ ብዙ ስራ ነው፣ ብዙ የቢዝነስ ነገሮች ነው በቃ ይበልጥብናል። ያው ገባችኋል፣ እናንተ ታስፋፉታላችሁ። እዛ ላይ ልግባ። እንደዛ ስንኖር ጥሪያችን ወንጌል ነው። ዋናው ነገር ወንጌል ነው። እዚህ ስራ ቦታ ስመጣ ያኛውን ጥሬን ትቼ አይደለም የምሰራው። እንደዛ ስንኖር ብርሃናችን በጣም ይበራል። የትም ቦታ በዛ መረዳት ነው የምንንቀሳቀሰው። ቤተሰባችን ውስጥ በዛ መረዳት ነው። ትዳር ጓደኛችን ጋር በዛ መረዳት ነው። ምክንያቱም ከሚስትም ከባልም ሁሉ የሚበልጥ ነው። የእግዚአብሔር ነገር ይበልጣል።
ሁለተኛ አይደለም ጌታ ሁለተኛ ሊሆን አይችልም። መጀመሪያ ባሪያ የሚለው ትዝ ይላችኋል? በመጀመሪያ ጌታውን ከወደደ ከዛ ሚስቱን ከዛ ልጆቹን። ስለዚህ ጌታ ሲሆን የመጀመሪያው ወንጌል ሲሆን የመጀመሪያው ከትዳር ጓደ ከሚስቴ ጋር እንኳን እንዴት አድርጌ ሪሌት ማድረግ እንዳለብኝ በጣም አውቃለሁ፣ ይገባኛል። ከልጆቼ ጋር እንዴት ሪሌት ማድረግ እንዳለብኝ በጣም አውቃለሁ። ስራ ቦታ ከሚሰሩ ጋር፣ ከማያምኑ ጋር፣ በቤተ ክርስቲያን ካሉ ቅዱሳን ጋር፣ በተለይ ውጪ ካሉ ሰዎች ጋር ለወንጌል የተለየ ህይወት ስንኖር ብርሃናችን በጣም ተለይቶ ይበራል፣ በጣም ይበራል። እና ስለሚበራ ሰዎች ያዩና እንዴት ነች እቺ በጣም የተለየች ነች፣ ይሄ ሰውዬ በጣም ይለያል። ስራችሁን አይተው የሰማይ አባታችሁን ያከብራሉ፣ ያመሰግናሉ። አይተውን ነው እሱን የሚያመሰግኑት እንጂ ኢየሱስ ያድናል ስላልናቸው አያመሰግኑም። እንደውም ይናደዳሉ አንዳንድ ሰዎች፣ ምክንያቱም አፋችን ኢየሱስ ያድናል ብሎ ህይወታችን የነኩን ቀን በኩርኩም ስለምንላቸው ያማና አንድ ሰባኪ መጥቶ የነገረ ትዝ ይላችኋል። ጅቦች በከተማ ውስጥ አንድ ሀገር ሲገቡ እግዚአብሔር አቁሞ ከተማ ሰው እየጨረሱ ልጆችን እንዳትበሉ እንዳትነኩ ምናምን ሲላቸው፣ አረ እንዴ እግዚአብሔር ሆይ እንዴ ያንተንማ ልጆች ምን ብለን የምንነካው? በፍጹም ያንተ ልጆች አነካም ብለው ከተማ ውስጥ ገቡና ሰውን ሁሉ ጨረገዱት። ራሱ እንዴ መጡ፣ ምን ነካችሁ? ልጆቼን አትብሉ ብያችሁ ስላችሁ፣ አረ አልበላንም እንዴ በልጣችኋል? አልበላንም እንዴ እንዴ እግራቸውን ስንበላ ሁሉ ቦታ የሚረግጡ ናቸው። ስንበላቸው ምንም ክርስቲያን የለባቸው። አፋቸው ጋር ሲደርሱ በኢየሱስ ስም ኢየሱስ ጌታ ነው ሲልም ከንፈራቸውን አልበላንም። ከንፈራቸውን አልበላ ነው ግን ሌላው ነገር ግን በጣም አንዳንዴ ከህይወታችን ልቃ ከንፈራችን ኢየሱስ ጌታ ነው ማለት አለበት፣ መቆም የለበት። እስክንሞት ድረስ ኢየሱስ ጌታ ነው እያለን እንሞታለን። አባቶቻችን እንደዛ ነው በእሳት የተቃጠሉት። ሲዛር ጌታ ነው ሲሏችሁ ኖ ኢየሱስ ጌታ ነው እያሉት የተቃጠሉ። እሱ አይቆምም ግን ህይወታችንም አይደል? ሲሰድቡን መታገላችን፣ ያለ ፍርድ ሲገፉን መታገሳችን። ያው ይገባችኋል። ሌላው ወዘተርፈ በሰማይ ያለው አባታችን እንዲያከብሩት የተለየ ነህ እንዲሉኝ የተለየሽ ነሽ እንዲሉኝ። ስለዚህ ሮሜ አንድ አንድ ላይ ሶስት የሚያመሳስለን አንድ የሚያደርገን ነገር አለ። ሁላችን አንድ አይነት አገልግሎት አለን። የኢየሱስ ክርስቶስ ባሪያዎች ነን። ሁላችን አንድ አይነት ጥሪ አለ። እግዚአብሔር በእያንዳንዳችን ውስጥ ዓላማ አለው። አገልጋዮች ነው። ያለ ጥሪ የተወለደ ሰው የለም። ያለ ዓላማ እግዚአብሔር ማለት እኔ ጋር ሲመጣ እግረ መንገዱን እነንትናን አብሮ አላቀላቀለም። እኔ ጋር ሲመጣ እኔ ጋር ነው፣ አንቺ ጋር ሲመጣ አንቺ ጋር ነው። በዓላማ የመጣው አልተሳሳተም። እግረ መንገድ የዳነ ሰው የለም። እግረ መንገድ የተወለደ ልጅ የለም። እግረ መንገድ እንዴት ልጅ በተፈጥሮ እንኳን አይወለድም። እናትዮ አምጣ ጮሃ ምን ብላ በህይወትና በሞት መካከል ገብታ በጣር ነው ብዙዎች የሚወልዱት። ሁሉም ማለት ይቻላል በብዙ ጣር እናቶች ይገባቸዋል። እግዚአብሔር እግረ መንገዱን አልወለደንም። አስቦ ነው ዛሬ ስንመጣ አስቦ ነው ወንጌል ስንሰማ አስቦ ነው። በመስቀል ላይ ብዙ አጥሯል ኢየሱስ ክርስቶስ አይደል? ብዙ ጮኋል። ሲወልደን በጸጋ ነው፣ ከመንፈስ ቅዱስ ኃይል ጋር ነው፣ ከመለኮት ኃይል ጋር ነው የተወለድ ነው አለን። ከማንኛችንም ነው ምናችሁ፣ ማንም ሳያበላልጥ ለፓስተር ከላይ የተለየ ነገር የተደረገለት የለም። እዚህ ሁላችንም ባሪያዎች ነን። አገልግሎት የክርስቶስ ባሪያዎች ነን። በጥሪ አንድ ነን። የጠራን አንድ ጌታ ነው። በዓላማ ነው የወለደን። አገልግሎት አለ። ሁላችንም ተለይተናል ለእግዚአብሔር ወንጌል። ዋናው ጥሪያችን ኑሯችን ለወንጌል ለክርስቶስ እና ቀላል ስብከት እንደሆነ አውቃለሁ። የዛሬው ስብከት አንድ ቁጥር ላይ ምን ይሰበካል አይደል?
ቀለል ያለች ነች እና በዚህ ሳምንት ውስጥ ሜዲቴት አድርጓት እስቲ አሰብ እያደረጋችሁ ሀሌሉያ ጥሪ ምንድን ነው ማገልገል እኮ አለብኝ እኔ ለክርስቶስ ባሪያ ነኝ ሁሉን ነገር የተው ምናምን እያላችሁ ራሳችሁን መንፈሳዊ ስፖርት እንሰራለን ክብር ለእግዚአብሔር ይሁንለት እንጸልይና እንጨርስ እስቲ ጌታ የተባረከ ይሁን ሀሌሉያ ተነስተን ቆመን ለምን አንጸልይም